ታላቅ የሆነ ደጆችን የማስከፈት ትንቢታዊ ኮንፈረንስ እሁድ መስከረም 29 እና ማክሰኞ ጥቅምት 1 በቢሾፍቱ፣ ሐሙስ ጥቅምት 3 በአዲስ አበባ፣ አርብ ጥቅምት 4 በድሬዳዋ ከተማ ይካሄዳል። መጽሐፍ ቅዱስ ሲናገር የዳዊትን ቤት መክፈቻ በጫንቃው ላይ አኖራለሁ፣ እርሱም ይከፍታል የሚዘጋም የለም፣ እሱም ይዘጋል የሚከፍትም የለም እንደሚል ታላቅ የሆነ የተዘጉ ደጆችን የማስከፈት ትንቢታዊ ኮንፈረንስ በአዲስ አበባ በቢሾፍቱና በድሬዳዋ አዘጋጅንላችሁ። በዚህ ድንቅ ፕሮግራም ላይ በአጋንንት እስራት ተይዛችሁ ማምለጥ የተሳናችሁ ጌታ ከእስራታችሁ ይፈታችኋል፣ ከጠላትም መንጋጋ ያስመልጣችኋል። የህይወት ትርጉም ጠፍቶ የሥራ በር ተዘግቶ ጤናውን አቃውሶ በርሶና በግቦ መሃል ሰባራ ድልድይ ሆኖ አላሳልፍ ያላችሁ ቀንበር፣ አልከፈት ያላችሁ በር ሁሉ ይከፈታል፣ ከፊታችሁም ገለል ይላል። በትንቢት ቀንበር ይሰበራል፣ ቋጠሮ ይፈታል፣ ጠላትም እስከወዲያኛው ይባረራል። በእነዚህ በአዲስ አበባ በቢሾፍቱና በድሬዳዋ በተዘጋጁት ድንቅ በሆነው በሮችን የማስከፈት ትንቢታዊ ኮንፈረንስ ላይ እግዚአብሔር አምላክ ለምድራችን ቀብቶ የሰጠን የእግዚአብሔር ሰው ነቢይ ደረሰ ላቀው እናንተን በቅባት ያገለግላችኋል። ልብ ይበሉ፣ እሁድ መስከረም 29 እና ማክሰኞ ጥቅምት 1 በቢሾፍቱ፣ ሐሙስ ጥቅምት 3 በአዲስ አበባ፣ እንዲሁም አርብ ጥቅምት 4 በድሬዳዋ ከተማ በተዘጋጀው በዚህ የተዘጉ ደጆችን የማስከፈት ልዩ ፕሮግራም ላይ በጭራሽ አይቀርም። አድራሻ እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ በቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ የተቀበሉ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን በዋና የቤተክርስቲያናችን አጥቢያ ወይም በወንደርስ አጥቢያ፣ ሐሙስ ጥቅምት 3 ከማለዳው 1 ሰዓት ጀምሮ በአዲስ አበባ ሳሪስ አቦ የርሻ መሳሪያዎች ኮርፖሬሽን ፊት ለፊት የተቀበሉ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን ቁጥር 1 አጥቢያ ወይም ሚራክል አጥቢያ፣ አርብ ጥቅምት 4 ከማለዳው 1 ሰዓት ጀምሮ በድሬዳዋ ከዚራ የምድር ባቡር አዳራሽ ውስጥ የተቀበሉ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን ቁጥር 2 አጥቢያ ወይም ሊብሪቲ አጥቢያ። ሁላችሁም ተጋብዛችኋል። ከቅባቱ ውፍረት የተነሳ ቀንበር ይሰበራል። አንዊንቲንግ ሲቪ